የማከብረው እግዚአብሔር ሰው ነብይ መስፍን አለ የሚለው ነገር አለ ዛሬ ትልቅ ነገር ያለበት ሰው ነው የሚለው ነገር አለ እንደዚሁም ደግሞ ነቢያትና መዘምራን ክብር ለኢየሱስ ይሁን ወንድማችን አቤልም በማከላችን አለ የምታቁት እናታችን እህታችን ለእግዚአብሔር ሴት ነብይ መግደስ በማከላችን አለ ኢየሱስ ጌታ ነው ደግሞ ወንድማችሁ መስፍን አለው እንደዚሁም ደግሞ በፒያኖ በቃል በተለያየ ነገር የሚያገለግለን ወንድማችን ሰለሞንም በማከላችን አለ ክብር ለኢየሱስ ይሁን እንግዲህ እንዲህ የሰበሰበን ማን ነው እግዚአብሔር ነው እስቲ እግዚአብሔር ነው በለው እግዚአብሔር ነው እንዲህ የሰበሰበን ማን ነው እግዚአብሔር ሃሌሉያ ስለዚህ እንዳትወጡ ፕሮግራማችንን ተከታተሉ ሁሌ በቀን ሁለት ሁለት ጊዜ እንለቃለን እግዚአብሔር ብረዳንም ከዛ በላይ እናደርጋለን ፌስቡክ ላይ ሼር አድርጉ ትዊተር ላይ ዩቲዩብ ላይ እንደዚሁም ደግሞ በሶሻል ሚዲያ በኢሞ በዋትስአፕ ሼር እያደረጋችሁ ፓርቲስፔት እንድታደርጉ ቤተሰብ እንድትሆኑ እየጋበዝኩኝ ቀጥታ አሁን ወደ አምልኮ እንሄዳለን ወደ አምልኮ እንሄዳለን ከአምልኮ በኋላ እንጸልያለን ቃልን እናገራለን ተላዩ ነገሮችን እናቀርባለን እንዳትሄዱ እስከመጨረሻው ፕሮግራማችን ከኛ ጋር ሁኑ አጠገብነ Yeah.
I'm gonna make it.
ክብር ለኢየሱስ ይሁን። ለአብይ ጸልያለሁ እግዚአብሔር ምድራችንን ያሳርፋል። አሜን። እውነቴን ነው ከቤተ መቅደስ የሚፈስ ምድር ዋን አይደለም ያው አቋ አካባቢን ይፈውሳል። ስለዚህ ከአብይ ዘንድ የሚፈስ መልካም ውሃ ትውልዳችን መፈወስ አለበት። ሃሌሉያ። ዛሬ ለአብይ ጸልያለሁ። ኢትዮጵያን ትናንትም ተናግሬያለሁ እግዚአብሔር ኢትዮጵያን ወዷታል። አሜን። ኢትዮጵያ በእግዚአብሔር ፊት ሞገስ አግኝታለች። አሜን። ከዚህም የተነሳ ዶክተር አብይን እግዚአብሔር ኢትዮጵያ ሰጥቷታል። አሜን። እግዚአብሔር ይሄን ሰው እንዲባርከው በነገር ሁሉ በዙሪያ ባሉት ሁሉ እረፍትን እንዲሰጠው እግዚአብሔር እረፍት እንዲሰጠው። ሰለሞንን ምን ይላል እግዚአብሔር ቃል ሰለሞን በሰለሞን ዘመን ምድሪቱ አረፈች ይላል። በኢየሱስ ክርስቶስም በዚህ ዘመን አሁን ባለው በዚህ ጊዜ እረፍት እንዲሆን በሱ ነው እግዚአብሔር የሚያቀን። በሱ ነው በቃ ስለወደደን ሞገስ ስላገኘን ስለመረጠን በቃ እግዚአብሔር እንዲባርከን ወደደና የተባረከ መሪ ሰጠን። እግዚአብሔር ነገሩን ከዚህ በኋላ እንዲጨምርለት ከፍ እንዲያረገው እንዲባርከው በመጽግና በከፍታ በነገር ሁሉ በማህፀን ፍሬ ይባርካለሁ። በመሬት ውስጥ ባለ ማዕድናት በተለያየ ነገር እግዚአብሔር በኢየሱስ ስም አብተን የምንጠቀምበት በሮች ሁሉ እንዲከፈቱ እግዚአብሔር የበረከት በሮች እንዲከፍት ለዚህ ሰው መጸለይ ያለብን። ሮሜ 13 1 ላይ እግዚአብሔር ቃል ይላል ነፍስ ሁሉ ለበላይ ባለስልጣን ትገዛ ይላል። ስለዚህ ለዚህ ሰው እንገዛለን። በከሱ ዘንድ ምስጋና ይሆንልናል። አሜን። ከሱ ዘንድ ምስጋና ይሆንልናል። አሜን። እግዚአብሔር ዘንድ ምስጋና ይሆናል። የንጉሥን ሥርዓት የሚቃወም ይላል የእግዚአብሔር ሥርዓት ይቃወማል። ስለዚህ እኛ የኢየሱስ ሥርዓት እንቀበላለን። ከእግዚአብሔር ጋር መጋጨት አንፈልግም። አንጣላ። እግዚአብሔር ጋር የሚጣሉ ይደቃሉ። እኛ መጥቀም መጥፋትም ስለማንፈልግ ከንጉሥም ከእግዚአብሔርም ዘንድ ከፍራት ከጠቅላይ ሚኒስትሩም ከእግዚአብሔርም ዘንድ ምስጋና ይሆንልናል። አሜን። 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 ያላካችን እግዚአብሔር ስም የተባረከ ይሁን። አሜን። እግዚአብሔር እንግዲህ እንደዚህ አይነት ድንቅ ጊዜ ሰጥቶናል። ያስ እቺን ሰዓት እና ደቂቃ ነገ ያናገኛት እውነት ነው። ሃሌሉያ። አሜን። ጌታ ይመስገን። አሜን። እግዚአብሔር አምላክ በውስጣችን በልባችን ያስቀመጠውን በኢየሱስም እናፈሳለን። አሜን። የሚቆም አይደለም በውስጣችን ያለው በኢየሱስ የእግዚአብሔርን መንፈስ በውስጣችን ያለው የእግዚአብሔርን መንፈስ ርቀት አይገድበው ሁኔታ አይገድበው። አሜን። እንጸልያለን እግዚአብሔር ሰላሙን ያሰፍናል። አሜን። እንግዲህ ከትላንት ተጀምሮ እነኚህ ወገኖቻችን እየጸለዩ ነው። ለሀገራችን ለኢትዮጵያ እየጸለዩ ነው። ለጠቅላይ ሚኒስትራችን ለዶክተር አብይ እየጸለዩለት ነው። አሁን ደግሞ እንቀጥላለን። አሜን። ዛሬም እንጸልያለን፣ ነገንም እንጸልያለን። ምክንያቱም የእግዚአብሔር ቃል እሷም እንደተቀሰችው ያዘናል። ኢየሱስ ሃሌሉያ። አሜን። ለእግዚአብሔር ቃል የማይታዘዝ አገልጋይ እሷ መጸኛ ነው። ኢየሱስ አሜን። ኢየሱስ ክርስቶስ ጌታ። አሜን። ሃሌሉያ። ኢየሱስ በአዲስ ኪዳንም ለጠቅላይ ሚኒስትሮቻቸው እንዲሁም ደግሞ ለነገስታቶች ሲጸልዩላቸው እንደነበረ የእግዚአብሔር ቃል ይናገራል። አሜን። እሷ እየተናገረች ያለች ውስጤ ላይ የመጣ ቃል አለ። እንግዲህ እግዚአብሔር በመምሰል በጭምትነት አንደኛ ጢሞቴዎስ ምዕራፍ 2 ሃሌሉያ ሃሌሉያ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። አሜን። ኢየሱስ ክርስቶስ ጌታ። አሜን። ለመኳንንቶች ለነገስታቶች እንድትጸልይልን እንድትጸልይላቸው ከሁሉ በፊት እመክራለሁ ይላል። አሜን። እግዚአብሔር ባርክ። አሜን። ሃሌሉያ። አሜን። ዛሬ በኢየሱስ ስም ለሀገራችን እንጸልያለን። አሜን። እግዚአብሔር አምላክ ጦርነትን ሁከትን ጭካዘን እግዚአብሔር እንዲያርቅ ሰላም የእግዚአብሔር ሰላም እንዲሰፍን እንጸልያለን። አሜን። እግዚአብሔር ቃል ሲናገር በአሳ ዘመን ይላል። በአሳ ዘመን ምድርቷ ከጦርነት 10 ዓመት አረፈች። ሃሌሉያ። እግዚአብሔር ስለ እረፍት ስትናገር ያ ቃል ወደ ልብ መጣ። አሜን። 10 ዓመት ሙሉ ከዛ በፊት ከአሳ በፊት የነገሱ ነገስታቶች ክፉ ስራ ሲሰሩ ነበር። ሃሌሉያ። ጣዖትን ሲያመልኩ ነበር። ክብር ለመንፈስ ቅዱስ ይሁን። አሳ ንግስናው በጀመረ ጊዜ ማምለኪያ አጽዶቹን ሁሉ ሰባበረ ይላል። አቃጠለ ይላል። ከቤተ ክርስቲያን አወጣ ይላል። እግዚአብሔርን ክስ ሃሌሉያ። እግዚአብሔርን ጽድቅ ማድረግ ጀመረ ይላል። አንደኛ ምድርቷ ያረፈችበት ምክንያት አንደኛ አሳ ቀንሰው ነው። ኢየሱስ ጌታ ነው። ሁለተኛ የእግዚአብሔር ፍርሃ ያለበት ሰው ለምድርቷ እረፍት ምክንያት መሆን የምችል ሰው አንደኛ ቅን ሰው ነው። ቅንነትን የሚያደርግ ነው። ጽድቅን የሚያደርግ ነው። እኛ ስናየው ዶክተር አብይ ጠቅላይ ሚኒስትራችን ቅን ሰው ነው። እግዚአብሔር እንደ ሙሴ ለሀገራችን
የሰጠው ሰው አሜን አሜን እነት ኢየሱስ ጌታ ይሄንን ሰው የሚቃወሙት እንግዲህ አላቅም የሰይጣን ተባባሪዎች ናቸው ይሄንን እግዚአብሔር እውነት አረጋግጬና አሜን ተደገመ አሜን ምክንያቱም መጀመሪያ ራዩን ሲጀምር ስለመደመር ስለፍቅር ነው መስበከ ጀመረ ክብር ለመንፈስ ቅዱስ አንድነት ሃሌሉያ አንድነት ያስፈልጋል አንድነት ከሌለ ቅንነት ከሌለ ሀገርቷ ልትቆም አትችልም ሃሌሉያ አሜን ኢየሱስ ጌታ ነው እግዚአብሔር ከማታ ጀምሮ እንዲህ ብሎ ተናገረ ሃሌሉያ ነውጥ ለለውጥ ነው አለ አሜን ላባዶር ራባዲያ አሜን ነውጥ ለለውጥ ነው አለ ነውጥ እንተከትሎ ለውጥ ይመጣል እንጂ ነውጥ አይከተልም አሜን ኢየሱስ ጌታ አሜን ስጸልይ ነበር ለሀገራችን አጥተ ነበር ወደ እግዚአብሔር ስጮ ነበር እግዚአብሔር ብሎ ተናገረ ለምንድን ነው አንደኛ ከአጽ ከአጽ ዮሐንስ ጀምሮ ከአጽ ምንሊክ ጀምሮ ከመለስ ዘናው ጀምሮ ስቲል ነው ውጊያ የሚፈልቀው ወይ የሚነሳው ከሰሜን ኢትዮጵያ ለምንድን ነው እንደዚህ የሚሆነው ኢየሱስ እግዚአብሔር አምላክ ከብሮ ጀምሮ ከጥንት ጀምሮ የህዝብን ደም እየጠጣ ሃሌሉያ አሜን የሰባውን ዘንዶናል አናቱን ያጣፈጣውና አሜን አናቱን ይወጋዋል አሜን ኢየሱስ ጌታ ያላካችን እግዚአብሔር ቃል እንዲላ አሜን ለኢትዮጵያ ምግብን እንጀራን ያዘጋጃ አሜን የዘንዶን ራስ ምን ያደርጋል ይቀጠረጥዋል ይላል ሃሌሉያ ኢየሱስ ጌታ ለኢትዮጵያ ምግቡን ያዘጋጃ ዘንዶን ምን ያደርጋል? ሃሌሉያ! ኢየሱስ ጌታ አሜን ኩራዳስ ኢየሱስ ጌታ አሜን እንዲህ ብለን ለሀገራችን እናውጃለን ለሕዝባችን እናውጃለን ለተጨነቁት እናውጃለን ለተጨቆኑት እናውጃለን እንዲህ ብለን እናውጅባቸው አሜን ነውጥ ለለውጥ ነው ነውጥ ለለውጥ ነው ነውጥን ተከትለው ለውጥ ይመጣል አሜን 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 ነውጥን ተከትለው ለውጥ ይመጣል አሜን ኢየሱስ ጌታ አሜን ሃሌሉያ አሜን እግዚአብሔር የዘንዱን አናት እፈጥፍጣለሁ አሜን አሜን ትንቢተ ኢሳይያስ ምዕራፍ 27 ላይ እግዚአብሔር ቃል ሲናገር በዚያን ቀን ይላል እግዚአብሔር በሚበቀልበት ቀን እግዚአብሔር በሚበቀልበት ቀን ኢየሱስ እግዚአብሔር በሚነሳበት ሃሌሉያ እግዚአብሔር ክንድ በሚነሳበት ጂባ ሃሌሉያ ሃሌሉያ አሜን ምክንያቱም እግዚአብሔር በግዚኦ በራሱ ግዜ ነገሩን ሁሉ ውብ አድርጎ ይሰራል አሜን ለውጊያም ግዜ ያለው ለጭንቀትም ግዜ ያለው ለብርሃንም ግዜ ያለው ለመስጋናም ግዜ ያለው ኢየሱስ ጌታ አሜን ስለዚህ የእግዚአብሔር ግዜ ሲደርስ ፈጣኑን ይባርካል አሜን ለውዋታል አሜን ለውዋታል አንደኛ ፈጣኑን ይባርክ ለውዋታል ጠማማን ይባርክ ሃሌሉያ አሜን የሚዘገዘገው የሚወረወረው ትውልድን ጠማማ የሚያደርገው መልካም ሐሳብ አማማ የሚያደርገው ከተረሞሳቸውን መልካም አሳል አማማ የሚያደርገው ሃሌሉያ አሜን የሀገሪቱን ህዝብ አማማ የሚያደርገው ምን ይላል አማማውን ይባባ አንደኛ በብርቱ ሰይፍ ሁለተኛ በታላቅ ሰይፍ ሶስተኛ በኃይለኛ ሰይፍ አሜን ይቀጣዋል አሜን ይቀጣዋል አሜን ይቀጣዋል አሜን ሃሌሉያ አሜን እኔ ካለ በኋላ ለወዩ ቦታ ተቀኙለት ላይ ምክንያቱም ምዕራፍ 5 ላይ ትንቢተ ኢሳይያስ ለምንድን ነው ምለው የወዩ ቦታ አጠፉ አበራሹ ቅጥሩንም አፈረሱ ከበደል ከኃጢአት ከተንኮላቸው የተነሳ እግዚአብሔር አሳምሮ አስውቦ የተከለውን የወዩ ቦታ አጠፉት ላይ አበራሹት ላይ ኢየሱስ ጌታ ነው እግዚአብሔር የወዩ ቦታ ሲያጠፋ የቆየው ያዕቆብ ስም ሲሰድ ስሩን እየቀለጠሰ እየበላ የቆየው ሪቫር ሳካተና ማለት ያዕቆብ ስሙ ሰዶ አሮን ሲጀምር አበባውን በጭራ እየመታ ሲያራግፈ ነበረው ይሄ ብቻ አይደለም ፍሬውን ሲያፈራ ማፍራት ሲጀምር ፍሬውን እያራገፈ የቆየውን ፈጣኑን ይባ ኢየሱስ ጌታ አሜን ኢየሱስ ጌታ አሜን ይሄን ለዋታን ይሄ ብርቱ ሚወረወሩ ሚዘገዘገው ኢየሱስ ጌታ አሜን ደም ስጠጣ አይነበረ ደም በመጠጣት የሰከረ መንፈስ ያበረ መንፈስ አለ እግዚአብሔር በእጃችን ይገባል አሜን ይፈጠፈጣል አሜን ከቅርብ ጊዜ
በኋላ ከሳምንታት በኋላ እግዚአብሔር ሰላም ይሰፍናል። አሜን። እግዚአብሔር ምክንያቱ ማለት አሜን። ዘንዶን ቀጥጨሏል። አሜን። አንደኛ የያዕቆብ ብር ፍሬ ሲበላይ ነበር። አሃ። ስሩን ሲበላይ ነበር። ያገልጋዮችን ስር ሲበላይ ነበር። አሜን። ወይ ወይ ህዝብ ፍለጻሳይ ራካያ ዲያባስን ባህያው ሌባ ካታውስ እግዚአብሔር እንዲያል አስመልጣውሏል። አሜን። አስመልጣውሏል። አሜን። ኪዳን አለበታል። ኢየሱስ ኪዳን አለበታል። እግዚአብሔር እንዲሉ ተናገረ። አሜን። አስጥለዋለሁ እንጂ አልጥለው ማለት። አሜን። ይሄንን እግዚአብሔር አደርጋለሁ። አሜን። ይሄንን አደርጋለሁ። አሜን። ስለዚህ ኢየሱስ ጌታ ነው። አሜን። ጸሎታችን እንቀጥላለን።